सुने पथ बोथा को मैं जीन आसवाद कुछ बलन खाव कान पथ कुछ दिए थक जाले የዚህ የአልኮል ጉዳይ የኮሮና ቫይረስ ዓለም ላይ እንግዲህ የሚያስከትለው ቀውስ እየቀጠለ ሲመጣ በዚህ ነው መዳን የሚቻለው ይሄ ነገር በቫይረሱ እንዳንያዝ ያደርገናል የሚሉና ሌሎችም የተሳሳቱ መረጃዎች ከመላው ዓለም ክፍል እየተሰራጩ ነበር። አልኮል መጠጦችም እንደዚሁ ከተሳሳቱ መረጃዎች መካከል ሆነው ሰዎች አልኮል መጠጥን ሲጠጡ በበሽታ የመያዝ እድላቸው ይቀንሳል በሚል እንደውም የሩሲያውያን በኮሮና ቫይረስ የመያዝ መጠን ያን ያህል አይደለም ከሌሎች የአውሮፓ ሀገራት ጋር ሲነጻጸርና እነሱ ቮድካ ስለሚጠጡ ነው ተብሎ በጣም ብዙ መረጃ ሶሻል ሚዲያው ላይም ጭምር ሲሰራጭ ነበርና የዓለም ጤና ድርጅት እየተከታተለ ይህ ነገር ትክክል አይደለም ይላል ያስተባብል ነበር። እንደውም ሰዎች አልኮል አንዳንዶቹ እንግዲህ በሽታውን ለመከላከል ሌሎቹ ደግሞ በቤት ውስጥ እንዲቀመጡ መደረጋቸው ወይ ደግሞ በቫይረሱ ያዛለው የሚለው ስጋት በራሱ ጭንቀት ስለሚለቅ ከዛ የጭንቀት ስሜት ለመውጣት ሲሉ ብዙ ሰዎች መጠጥ ይጠጡ ነበር። ታዲያ የዓለም ጤና ድርጅት አልኮል መጠጥን በዚህ ኮሮና ቫይረስ ጊዜ በፍጹም ነው ማስወገድ ያለባችሁ ምክንያቱም ኢንፌክሽን የመቋቋም ችሎታችንን አጠቃላይ በሽታ መከላከል አቅማችንን ይጎዳል። ስለዚህ አልኮል መጠጣት የለባችሁም ብሎ ተደጋጋሚ መረጃዎችንም ሲያቀርብ ነበር። የሚገርመው የቤት ውስጥ ጥቃት መጠንንም ያባብሳል አልኮል። አሁን ብዙ ሰዎች ከኮሮና ቫይረስ ለመዳን ቤት ውስጥ ናቸው በተለያዩ ሀገራት አይደለም ኦኬ ሌሎቹ ግን ቤት መሆናቸው መከራ የሆነባቸው ሴቶች ደግሞ አሉ ለቤት ውስጥ ጥቃት የተጋለጡ ማለት ነው። ከቫይረሱ ቢድኑ ቤት ውስጥ ከሚያጋጥማቸው ጥቃት ግን መዳን ያልቻሉ ለዚህ ደግሞ ዋንኛ አነሳሽ የተባለው አልኮል ነው። ሰዎች በቤታቸው ሆነው ቀኑም አይሄድላቸውም ስለዚህ አንድ ሁለት ንበል ይላሉ አልኮል መጠጣታቸው ለጥቃት ያጋለጣቸው ነውና እንደውም ባለፈው በፈረንሳይ ኮዱሉ ተሰጥቶ ነበር ለሴቶች ማለት ነው። እንቅስቃሴ የለም ወይ መዳኒት ለመግዛት ወይ ለምግብ ብቻ ነው ሰዎች መውጣት የሚችሉትና ለፋርማሲስቶችና በሱፐርማርኬት የክፍያ ቦታ ላይ ያላሉ ሰዎች ተነግሮ አንዲት ሴት መጣ ማስክ 19 ካለች ቤት ውስጥ ጥቃት ያጋጥማት ነው ማለት ነው። መናገር ማትችል ብትሆን እንኳን ይሄንን ኮድ እስከ መስጠት ደርሰው ነበርና አልኮል በተዘዋዋሪ የቤት ውስጥ ጥቃትንም በማምጣት የሰዎችን የበሽታ መከላከል አቅምንም በማዳከም ከፍ ያለ ተጽዕኖ አለው የሚለውን እንግዲህ የዓለም ጤና ድርጅት እየተናገረ ነው።